ጠዋት ወደ 12 ሰዓት አካባቢ ነበረ እዚህ የመጣ ነው። ከማንም ቀድመን ስገባ እያየነው ነበረ። በጣም በሚገርም ሁኔታ ነው ገባው። ስገባ እኛ ራሱ አግዘነዋል። ተሸክመው ነው ያስገቡት። ተሸክመ ለአራት ለአምስት ለስድስት ሆነ። እዚያውን አስነሱት። መራመድ አይችልም። ምንም ነገር ማድረግ አይችልም። ሲገባ የሚሆነው ሁኔታ እጅግ አስፈሪ ነው። ሲንቀጠቀስ ሲርበተበት ነበር እና ይሄ ልጅ እውነት አሁን እዚህ ቸርች ላይ ገብቶ ሰው ሆኖ ይሄዳል የሚል ሁኔታዎችን በአእምሮ ላይ ይዤ ነበር። ለስንት ወር ራሱን አያውቅም? ለአንድ ወር። ለአንድ ወር ራሱን አያውቅም? አሁን ይዛችሁ ከመጣችሁበት ሰዓት ጀምሮ እንደ ሰው ጤነኛ ሆኖ አውርቶ ሰላ እንደዛ ሆኖ አያውቅም? ተኝቶ ነው የመጣው ሙሉ ለሙሉ አያውቅም? አሁን ይሄ ሰው ለስንት ወር ራሱን አያውቅም? ለአንድ ወር። ለአንድ ወር ራሱን አያውቅም? አሁን ይዛችሁ ከመጣችሁበት ሰዓት ጀምሮ እንደ ሰው ጤነኛ ሆኖ አውርቶ ሰላ እንደዛ ሆኖ አያውቅም? ተኝቶ ነው የመጣው ሙሉ ለሙሉ አያውቅም? እንደዛ ይሆናል። ለስንት ሰዓት ይሆናል እንደዛ? ለ3 ሰዓት በቃ እንደዚህ። ለ3 ሰዓት እንደዛ ፌንት ሰርቷል። እዚህ ይዛችሁ ከመጣችሁ ጀምሮ እንደዛ ሆኗል? እኔ ስመጣ ምን ሆነ? በጣም ነው በቃ ይባሰበት። እንደ ዛሬ ነፃ ይወጣል። አሜን። እስቲ እጃችሁን ከፍ አድርጎ የትኛውም ድንገተኛ ተጽዕኖ በሽታ ቤታችሁ አይገባ። አሜን። እስቲ አንድ ሰው ጮሆ አይገባም ይበል። አይገባ። መቅሰፍት ወደ ቤታችሁ አይገባ። ክፉ ነገር ወደ ቤታችሁ አይገባ። አውጁት እስቲ። የመጨረሻ አይገባ። እዚያውን አስነሱት። መራመድ አይችልም። ምንም ነገር ማድረግ አይችልም። እዚህ ወንበር ላይ አስቀምጡት። አሁን ሆስፒታል ምንም ማድረግ ስለማይችሉ መድኃኒት ታዞ ነው ለዚህ ሰው መድኃኒት ታዞ በየቀኑ በቀን ሁለቴ ወይ ደግሞ በተለያየ አይነት አቅጣጫ እነሱ እንዳዘዙት እንዲወጥ ነው የሚደረገው። ኤፒሊፕሲ ብለው ማለት ነው። አሁን ግን ከዚህ ሰው ላይ በሰከንድ ውስጥ ይነቀላል። አንድ ሰው ጮሆ አሜን ይበል። እሺ ብሪንግ ሂም አፕ። ገለው ነው አላማ? አዎ ገለው። ምን ክፉ ነገር አደረከው? ለማራች አሳበድኩት። ሰሩማ ማልጎቹ በርባዳ ለማራች እዚህ አሳብጄ ገለዋለሁ። እንኩ ፍስታ ተጠለዋል አይደል? አዎ አከም ጎታል። አቲር በለማ ቡነፍሬተር ብሪሽን ተም በጫት እንደገናም ደግሞ 7 ፍሬ ቡና በ5 ብር በ50 ብር ነው የተሰራውበት ነው የሚለው። ይህ መንፈስ ለቆ ሲሄድ ብዙዎቻችሁን የሚገዳደር ለቆ ይሄዳል። ያው ባለገራችሁ ዲያብሎስ የሚውጠውን ፍለጋ በዙሪያችሁ እንደሚያገሳ አንበሳ ይዞራል ይላል። እየዞራችሁ ያለ የትኛውም ተጽዕኖ ይበተናል። እናገራለሁ ይበተናል። አሜን። ይበተናል። አሜን።
አመማልታቲ ንጉቤ ሲጉቤ ሰገሌ ጉዳዳን ሲየሰዲ እይቲ በይከሳ ታኮ ኡ ሰገሌ ጉዳዳ ኡ ይሰዱማ ኡ ጌሚከሳ ለጋቀው ቶ ቶ ለጌታ እስቲ ልልታችሁን ጩኸታችሁን ጭብጨባችሁን Come on ለኢየሱስ ልልታ ጭብጨባ ኮታ መቃን ከኝኝኒ ሰላማና ሰላማ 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 ደሪ ኦፊ ኬም ቤክ ቱ ቱሪያስ ናዱፍቱ አ ኤ አከሙፍቲያስ እንቤኩ እንቤክ ቶማ ኤሰ ጅርታማ ወልዳ አ ወልዳ ወልዳይስ እንቤክ ወልዳ አከሙፍቲ እንቤክ ቱ ያው ቸርች ሁሉ እንዴት እንደመጣው አላቅም ይያለ ነው አንድ ሰው እስቲ ለልታ ጭብጨባ ለኢየሱስ ግን አንድ ላይ እልልታ ለጌታ ከፍ ያለ ጭብጨባ ለጌታ ክብር ሃሌሉያ ወስረን ተበቃረገና ማረጃውን ሰላረገና ጉርጓር መስዋዕት ተበቀኝ ከንቀጥሮ ዋጥ ሊያደርገኝ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ቻሽና ሶና ፍሬንድ በካረገና ማረጃውን ሳላረገና ጉርጓር መስዋዕት ተበቀኝ ከንቀጥሮ ዋጥ ሊያረገኝ እልልታ ጭብጨባ ለጌታ እስኪ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ያመለጠ ያመለጠ እኔ ነኝ ከሲኦል መትረፌ በኢየሱስ ማረፌ ይካን ገረመኝ ከልውሉ ጋራ በቀኝ መቀመጤ ካላዘመረኝ ታዲያ ምን ይግረመኝ ከመዳኔ ሌላ ምን ያስገርመኝ ደሙ ከፍሎ እኮ ነው የሕይወቴ ጌታ ሕይወቴ ሰጠኝ ዛሬም ይግረመኝ እንጂ ነገም ይግረመኝ በሱ አይደለም ወይ ጨለማ የሰጠኝ ዛሬም ይግረመኝ እንጂ ነገም ይግረመኝ በሱ አይደለም ወይ ችግሬ እጁን በጭብጨባ ያመለጠ እኔ ነኝ ያመለጠ ያመለጠ ሃሌሉያ ክብር ይሁንለት ለኢየሱስ ምን ትላላችሁ አሜን ኢየሱስ ይፍገለኒ ጉዳን ያተው እንጀራ ያሰበው አቀዮ ሜና ገለቴ ፈዳው አቀዮን እሰቀርሽነ መንጋፈኔ ቶለይሰነ ማፈይሱ አቀዮ ገለተና ገልቻ አመለ
በነፃ ለሚፈውሰው ገንዘብ ለማይጠይቀን ለአምላካችን ምስጋናና ክብርን አምጡልን ነው የሚሉት። በደንብ እስቲ ለጌታ ለኢየሱስ። አሁን እስቲ ውጭ ያላችሁ ሰዎች አንድ ሰው ሁለት ሰው ይህን ሰው ያያችሁ ለኢየሱስ ክብር ስለሚሆን ሌላ ሰው ና እጅን ያነሳ አንተ እንዴት ደስ ትላለህ? ና አማ ማልሲ ጋማ ፈይና الناس رفتو امبيكتو ما سموك امبيكتو نيا هذا سموكي سموكي نيا هذا نجينكا لبيكو نجينكا سيكو في سامو ايه استني غارو انديت اندين ني متا طواتا ورا 12 ساعه كابي نبر زي متا نو كمانم كرمن سغبا يا يرو نبره بتام بمغرم هنيتا نو غباو سغبا نيا راسو اغزنوال تشكمون يا اسكبوت تشكم ل 4 ل 5 ل 6 تونن نو نا የእግዚአብሔር ነገር ይገርማል። በቃ ቃላት የለኝም። እግዚአብሔርን አክብሩልን። እሺ ራሱን ስቶ ነበር ደግሞ በጣም በእውነት የእግዚአብሔር ሰው ቃላት በላይ ነው። እስቲ ጋሼስ እግዚአብሔርን በጣም አመሰግናለሁ። በመጀመሪያ ደረጃ እዚህ ቸርች የገባነው እኛ ነን። በመቀጠል እሱ ገብቷል። ሲገባ የሚሆነው ሁኔታ እጅግ አስፈሪ ነው። ሲንቀጠቀስ ይርበተበት ነበር እና ይሄ ልጅ እውነት አሁን እዚህ ቸርች ላይ ገብቶ ሰው ሆኖ ይሄዳል የሚል ሁኔታዎችን ባይብሮ ላይ ይዤ ነበር። እንደው እኔ ጉዱን አያለው ብዬ ጉዱን ሲከታተል ቃሉን እየሰማው ነበረ። አጋጣሚ ፋስተሩ ሲገባ እንግዲህ ፎቶን ስላየው እሳቸው ሳይሆኑ አይቆሙም በምን ሁኔታዎችን ሲከታተል የእግዚአብሔር ቃል ሲነገር የነበረው ሁኔታ በሰውነቱ ላይ ገብቶ እንዲህ ከኛ ጋር መቆሙ ታምር ነው። ኢየሱስ ይባል አሁን አብሮ ነበር እሳቸው። እንደውም ይገርመው ነገር በጌታም አይደለም ግን ነገሩ ተገረሙ በጣም በአይናቸው በማየታቸው። ዋው እኔ ነኝ ኤው በጌታ አይደሉም ጉዱን አያለው ብለው መጣው የኢየሱስን እጅ አሁን አዩ። ወደ ዳኝ ያመለ